ሰላም የቻናሌን ቤተሰቦች እንዴት ናችሁ? አሁን ይዤላችሁ የመጣሁት ገንዘብ መስራት የሚችል ዩቲዩብ ቻናል እንዴት አድርጋችሁ በቀላሉ መክፈት ትችላላችሁ የሚለው ነው። በመጀመሪያ ለቻናሌ አዲስ ከሆናችሁ ሰብስክራይ እና የደውል ምልክቷን በመጫን ቤተሰብ ይሁኑን። በመቀጠል ሁላችሁም ጉግል ክሮም የሚል አፕሊኬሽን ያስፈልጋችኋል። ለአይፎን ከሆነ ደግሞ ሳፋሪ የሚል አለ። አንድሮይድ ስልኮች ላይ ግን ጉግል ክሮም የሚለው ኦፕሽን አለ። ሶ ቀጥታ ወደ ጉግል ክሮም እንግባ። ልክ ጉግል ክሮም ላይ እንደገባችሁ ሰርች ማድረጊያ አለ። ሰርች ማድረጊያው እንደተጫናችሁት እዚህ ጋር ጂሜል ብላችሁ ትጽፋላችሁ። ጂሜል ብቻ ብላችሁ እንደጻፋችሁ ቀጥታ ልክ እዚህ ላይ መጀመሪያ ላይ የሚመጣላችሁ ኦፕሽን አለ። ይሄ እዚህ ጋር እንደምታዩት በቀይ ያከበብኩላችሁ ይሄን ትነኩታላችሁ። በመጀመሪያ አካውንት ስለሚያስፈልግ ነው ጂሜል ላይ የምንገባው። አሁን እዚህ ጋር ሳይን ኢን የምትላለች አሁን በቀይ ማከብላችሁ እቺ ሳይን ኢን የምትለውን ትነኩታላችሁ። ልክ ሳይን ኢን የሚለው እንደነካችሁት ቀጥታ እዚህ ላይ ክሬት አካውንት የሚል አለ። ይሄ አይን ታከቡታላችሁ። ያከበብኩትን ክሬት አካውንት የሚለውን ይሄን ክሊክ ታደርጉታላችሁ። ይሄ እንደነካችሁት አሁን እዚህ ላይ ፎር ማይ ሰልፍ የሚል አለ። እናንተ መምረጥ ያለባችሁ ፎር ማይ ሰልፍ የሚለውን ነው። ልክ ይሄንን እንደመረጣችሁ ቀጥታ እዚህ ላይ ስም ይጠይቃችኋል። አሁን እያንዳንዱ እዚህ ላይ ምን እንደምታደርጉት ላሳያችሁ። እዚህ ጋር ለምሳሌ ስም ነው የሚጠይቀው። የመጀመሪያ ስም፣ ቀጣይ ጋር ደግሞ ቀጣይ ስማችሁን፣ ዩዘር ኔም ጋር ደግሞ እዚህ ታች ጋር ዩዘር ኔም የሚለውን ዩዘር ኔም የሚለውን ያከበብኩት በቀይ እዚህ ላይ የምትፈልጉት ስም ትሰጡታላችሁ። እሱ ከተቀበላችሁ፣ ካልተቀበላችሁም ደግሞ ራሱ ይሰጣችኋል። አንዱን ትመርጣላችሁ። ቀጣይ ፓስወርድ ነው። እዚህ ላይ ደግሞ ደግማችሁ ኮንፎርም የሚለው ጋር ፓስወርድ ደግማችሁ ትሰጡታላችሁ። ቪዲዮውን ግን በጥሞና ማዳመጥ አለባችሁ፣ ዩቲዩባችሁ ቬሪፋይ እንዲሆን ማለት ነው፣ መከፈል እንዲችሉ ለማድረግ። አሁን በሂደት አብረን እንሙላው። እዚህ ጋር ስሜን እሞላለሁ። እዚህ ጋር ደግሞ ቀጣይ ስሜን የመጀመሪያ ስሜን ከላይ ጋር ሞላው። እዚህ ጋር ደግሞ ቀጣይ ስሜን እሞላለሁ። ቀጣይ ስሜን እዚህ ጋር ይሄንን ለምሳሌ ዝም ብዬ ልስተው። ይሄንን እንደምታዩት እዚህ ጋር ሰጠሁት። ከተቀበለኝ ነው፣ ካልተቀበለ ሌላ ያስመርጠኛል። ካስመረጠኝ አሳያችኋለሁ። ከተቀበለም ደግሞ ተቀበለ ነው። ፓስወርድ የሚለው ላይ ፓስወርድ ሰጡታላችሁ። እዚህ ጋር ፓስወርድ ሰጠሁት። ቀጣይ ጋር ኮንፎርም የሚለው ጋር ደግሞ አሁንም ደግሜ ያንኑ ፓስወርድ ሰጠዋለሁ፣ መጀመሪያ ላይ ሰጠሁትን። ይሄንን እንዳረግን ቀጥታ እዚህ ጋር ኔክስት የምትላለች እቺ በቀይ ማከብላችሁ ኔክስት የሚለውን ትጫኑታላችሁ። ልክ ኔክስት እንዳረጋችሁት እዚህ ጋር ያለሁበትን ሀገር አውቶማቲክ ያመጣልኛል። እሱ ራሱ ካላመጣላችሁ ግን እናንተ እዚህ ጋር እቺን ትነኮታላችሁ፣ በቀይ ያከበብኳትን። ልክ ይሄንን ክሊክ እንዳረጋችሁት ቀጥታ አገር ያስመርጣችኋል። እኔ ያለሁበት ሀገር ሳኡዲ ነው። ሳኡዲን መረጥኩኝ። ከዛ እዚህ ጋር ስልክ ቁጥሬን አስገባለሁ። ከዛ ስልክ ቁጥር እንዳስገባችሁ ቀጥታ እዚህ ጋር ኔክስት የምትላለች አሁንም እዚህ ጋር በቀይ ያከበብኩላችሁ ኔክስት የሚለውን ትጫኑታላችሁ። ኔክስት የሚለውን እንደተጫናችሁት አሁን እዚህ ጋር ቨርቲፊኬሽን ኮድ ይመጣል። ወደ ስልካችሁ ቴክስት ይደረግላችኋል፣ ሜሴጅ ማለት ነው። እንደምታዩት አሁን ሜሴጁ መጣ 207881 ሜሴጁ እንደመጣ ቬሪፋይ የሚላል። ይሄን አረንጓዴውን ቬሪፋይ ታደርጉታላችሁ። ሪከቨሪ ኢሜይል ካላችሁ ከዚህ በፊት ሌላ ኢሜይል ካላችሁ እዚህ ላይ ብታስገቡ ጥሩ ነው። ይሄ ማለት የእናንተ ኢሜይል ኮድ ምናምን ከጠፋባችሁ ስልኩ አጠገባችሁ ከሌለ ሪከቨሪ ኢሜይል ካረጋችሁ ወደዛኛው ሜሴጅ ላይ ወደዛኛው ኢሜይል ላይ ቴክስት ይልክና አረጋግጦ እንደገና ኮዱን መቀየር ትችላላችሁ። ሪከቨሪ ኢሜይል ካላችሁ፣ ከሌላችሁም ችግር የለውም። እዚህ ጋር የተወለዳችሁበትን ቀን ይጠይቃል። ፌክ መሙላት ትችላላችሁ፣ ትክክለኛውን መሙላት ትችላላችሁ። ግን እድሜያችሁ ከ18 አመት በላይ መሆን አለበት ፌክ ከሞላችሁ። እዚህ ጋር ጀንደር የሚላል እዚህ ጋር ጀንደር የሚለው እዚህ ጋር አሁን ይሄ ማለት ነው ያከበብኩላችሁ። ይሄንን ትነኩታላችሁ። ፊሜል እና ሜል የሚላለ ጾታ ነው። የመጀመሪያ ፊሜል ከሆነ ሴት ነው፣ ሜል ከሆነ ወንድ ነው። ሜል እኔ መረጥኩኝ። ከዛ ኔክስት የምትለውን ትጫናላችሁ። አሁንም በቀይ ያከበብኩላችሁ ጋር ኔክስትን ትነኩታላችሁ። ልክ ኔክስቱ እንደነካችሁ አሁን እዚህ ጋር ይሄ ያለ ስኪፕ ትሉታላችሁ። ይሄ ኦፕሽን ችግር የለውም። ስኪፕ የምትላለች እዚህ ጋር በትንሽ ያያት እቺ አሁን በቀይ ያከበብኩላችሁ
ስኪፕ ታደርጉታላችሁ ይሄንን። በመቀጠል ደግሞ አይ አገር የሚላለ እዚህ መጨረሻ ጋር ይሄን ባዋለ ወደ ላይ ታረጉትና እዚህ ጋር አይ አገር የሚላለ ይሄ በቀይ ያከበብኩላችሁ። አሁን ይሄን ትነኩታላችሁ። ትንሽ ተብኩታላችሁ እስከሚከፍት። አሁን ኢሜይላችንን ከፍተን ጨርሰናል ማለት ነው። እንደምታዩት ትንሽ ጠብቀዋለን። አሁን ከዚህ እንወጣለን። ልክ ይሄ እንደዚሁ እንዳለ ከዚህ እንወጣና ኖርማል ወደ ልክ ዩቲዩብ ቻናላችን ላይ እንደገባን አሁን እዚህ ጋር ፕሮፋይል ምልክት ያለበት ይሄ በቀይ ያከበብኩት አትኮራችሁ ቪዲዮውን ልክ እቺ እንደተጫናት ቀጥታ አሁን እዚህ ጋር ሳይን ኢን የሚል ይመጣል። ቅድም የሰጣችሁት ኢሜይል አለ ሳይን ኢን የሚለው አሁን እዚህ ጋር እንደምታዩት ይሄን እንደነካችሁት አድ አካውንት የሚል አለ እዚህ ጋር ይሄን ትጫኑታላችሁ። ትንሽ ጠብቁታላችሁ እስከሚከፍት እንደዚህ። አሁን ቅድም ላይ የሰጠሁት ኢሜይል ቅድም አዲስ የከፈትነውን ኢሜይል ማለት ነው። እሱን ትሰጡታላችሁ ኢሜይሉን የኢሜይሉን ስም እዚህ ጋር ሙሉን መሙላታችሁን ቼክ ታደርጋላችሁ። ተመሳሳይ መሆን አለበት እዛ ቅድም የሰጣችሁት እና እዚህ የሰጣችሁት። አሁን እዚህ ጋር ቅድም የሰጠሁትን ፓስወርድ ይጠይቀኛል። ፓስወርዴን እንዳስገባው ኔክስት ትለዋለሁ። ኔክስት የምትለውን እጫናለሁ። እዚህ ጋር አይ አገር የሚላል አሁንም አረንጓዴውን ታች ጋር አይ አገር የሚለውን እሱን ትጫኑታላችሁ። ልክ እንደዚህ ትንሽ ተጠብቁታላችሁ። እንደምታዩት ኦሬዲ ዩቲዩብ ቻናሉ ተከፈተ ማለት ነው። አሁን አካውንቴን ዩቲዩብ ላይ አረኩት ማለት ነው። አሁን ወደ ቻናሉ መክፈት አሁንም በድጋሚ ልክ እንደዚህ እንደመጣላችሁ እዚህ ጋር የፕሮፋይል ምልክት ያለችበትን አሁን በቀይ ያከበብኩላችሁን እሷኑ ተነኩታላችሁ። ከዛ አሁንም እዚህ ጋር ደግሞ ዩር ቻናል የሚል አለ። አያት እዚህ ጋር በቀይ ያከበብኩላችሁ ዩር ቻናል የሚለውን ክሊክ ታደርጉታላችሁ። አሁን እዚህ ላይ ስም ይጠይቀኛል። ስማችሁን ትሰጣላችሁ። እዚህ ጋር እኔ የሚፈልገው ስም ነው ይሄ። ለምሳሌ ግን ሌላ ስም ማረግ ከፈለኩ ያለውን ስም ታጠፉትና እዚህ ላይ ስማችሁን ትሰጡታላችሁ። ከዛ እዚህ ጋር ደግሞ አሁን አዲስ የመጣ አፕዴት ነው። ያው አዲስ አፕዴት መሆን አለበት። እዚህ ጋር እንደምታዩት የፕሮፋይል ምልክት አለ። ፕሮፋይል ፎቶ መምረጥ ትችላላችሁ። እቺን ክሊክ አድርጋችኋት ማለት ነው ያከበብኩላችሁን ፕሮፋይል ፎቶ መምረጥ ትችላላችሁ ማለት ነው። በመቀጠል አሁን ወደ ጉግል ክሮም መጨረስ ያለባችሁ ነገር ዩቲዩብ ቻናል እንደከፈታችሁ ጉግል ክሮም ላይ ቬሪፋይ ማድረግ አለባችሁ 15 ደቂቃ ቪዲዮ መልቀቅ እንዲችሉና እንዲሁም ቴምፕላይን የሆነ ከላይ ፒክቸር ፕሮፋይል ማድረግ እንዲችሉ ሁሉ ነገር ለናንተ ፐርሚሽን እንዲፈቀድላችሁ ጉግል ክሮም ላይ መጨረስ ያለባችሁ ነገር አለ። ልክ ጉግል ክሮም ላይ እንገባለን። ጉግል ክሮም ላይ እንደገባን እዚህ ጋር አሁን 3 ነጥብ አለች እዚህ ጋር ያከበብኩላችሁ በቀይ እሷን ተነኳታላችሁ። ልክ ይሄ እንደነካችሁት አሁን እዚህ ጋር ዲስክቶፕ ሞድ የሚል አለ። ይሄ በቀይ ያከበብኩላችሁ አሁን ይሄን ክሊክ ታደርጉታላችሁ። አንሽ ያረጋቸዋል። ለእናንተ ለማስተማር እንዲመቸኝ ወደ ጎን ላድርገውና ስልኩን አሁን ሰርች ቦታው ላይ ትገባላችሁ። ሰርች ቦታው ላይ ዋይቲ ስቱዲዮ ብላችሁ ትጽፋላችሁ። እንደዚህ ዋይቲ ስቱዲዮ ብላችሁ እንደጻፋችሁ ቀጥታ ልክ እንደዚህ የሚል ኦፕሽን ይመጣላችኋል። መጀመሪያ ላይ ያለችውን ዋይቲ ስቱዲዮ የምትለውን በቀይ ያከበብኩላችሁን እሱን ክሊክ ታደርጉታላችሁ። ልክ እንደዛ አይነት ኦፕሽን ከመጣላችሁ ጉግል ክሮም የምትመርጡት ዋይቲ ስቱዲዮ የሚል አፕሊኬሽን እናንተ ላይ ካለ ግን እናንተ መምረጥ ያለባችሁ ጉግል ክሮም የሚለውን ነው። ልክ ወደዛ ያስገባኛል። አሁን ወደ ዋይቲ ስቱዲዮ ዩቲዩብ ስቱዲዮ ያስገባኛል። አሁን ዩቲዩብ ስቱዲዮ ላይ ገባው። ፐርሚሽን ነው የሚጠይቀው። አንዳንድ ስልክ ዩቲዩብ ገብታችሁ ማታቅ ከሆነ ፐርሚሽን ይጠይቃችኋል። እንደዚህ ከጠይቃችሁ አሎ የሚለውን ነው የምትነኩት። ይሄንን አሎ ትሉታላችሁ ኖቲፊኬሽን እንዲመጣላችሁ ነው። አሁን እዚህ ጋር ዩቲዩብ ቻናሌን የቅድሙን የተውኩትን እዚህ ጋር አመጣልኝ። ስሜ መጣ። ፕሮፋይል እዚህ ጋር እንደምታዩት ፕሮፋይል አሁን እዚህ ላይ ማድረግ ከፈለኩ ከፒክቸሮች ያስመርጠኛል። ማንኛውም ፒክቸር ልታደርጉበት ትችላላችሁ እናንተ።
እኔ አንድ ፒክቸር አረኩበት ማንኛውም ፒክቸር ልትነኩት ይችላልላችሁ እቺን አፕሎድ የሚለውን ነክታችሁ ማለት ነው ቻት አፕሎድ የምትለውን ሶ በመቀጠል አሁን ስም ቦታ ላይ ትነኩታላችሁ ጎ ትሉታላችሁ ሶ ልክ ቀጥታ ጎ እንዳላችሁት ልክ እንደዚህ ለርን ሞር የሚል ይመጣላችኋል እናንተ የሚጠበቅባችሁ ከጎን ጋር ዝም ብላችሁ ተነኩታላችሁ ማንኛውም ክፍት ቦታ ላይ ማለት ነው ከዛ በኋላ አሁን እዚህ ላይ ማድረግ ያለባችሁ ወሳኙ ነገር ሲቲንግ ላይ መግባት ነው ሲቲንጉን እዚህ ጋር በቀይ ያከበብኩላችሁ እቺ ሲቲንግ ምልክቷን እቺን ተነኩታላችሁ ልክ ይሄ እንደነካችሁት ቀጥታ እዚህ ጋር ቻናል የሚል አለ ሁለተኛው ጋር ያለው በቀይ ያከበብኩላችሁ ቻናል የሚለውን ተነኩታላችሁ ከዛ ፊውቸር ኤንድ ኤሊጂቢሊቲ የሚል አለ እዚህ ጋር ይሄን ተነኩታላችሁ በቀይ ያከበብኩላችሁን ከዛ ወርታች ትሉትና ታች ጋር ፊውቸር ዘ ሪኳየር ፎን ቨርቲፊኬሽን የሚል አለ ሶ እዚህ ጋር ቀስት ምልክቷን በቀይ ያከበብኩላችሁን እሷን ተነኩታላችሁ ወደ ላይ ትሉታላችሁ እንደዚህ ከዛ እዚህ ጋር ቬሪፋይ ፎን ነምበር የሚል አለ ቬሪፋይ ፎን ነምበር የሚለው በቀይ ያከበብኩላችሁ እሱን ተነኩታላችሁ ትንሽ ተጠብቁታላችሁ ሌላ ቦታ እስከሚያስገባችሁ ድረስ እንደምታዩት አሁን ቀጥታ አስገባኝ ቬሪፋይ ፎን ነምበር ለማድረግ ነው አውቶማቲክ ስልክ ቁጥራችሁን ያስመጣላችኋል ካላመጣ እናንተ መንካት ያለባችሁ የትኛው ነው እዚህ ጋር እንደምታዩት ሳውዲ አረቢያ ይላል እዚህ ጋር ይሄንን ክሊክ ካረጋችሁት አሁን ያላችሁበትን አገር ትመርጣላችሁ ማለት ነው ኢትዮጵያም ከሆናችሁ ኢትዮጵያ ሌላም አገር ከሆናችሁ እንደዛ ብላችሁ ጽፋላችሁ ከዛ አሁን እዚህ ጋር ቴክስት ነው ወይስ ኮል ያርግላችሁ እኔ ቴክስት የሚለውን መርጥላችኋለሁ ቴክስት ብታረጉ ታሪፍ ነው ከዛ እዚህ ጋር ስልክ ቁጥራችሁን ባላችሁበት ሀገር መነሻውን ትጀምራላችሁ ኖርማሊ 9 ብላችሁ መጻፍ ትችላላችሁ 9 ማለት ነው ከ9 ጀምራችሁ ኢትዮጵያ ከሆነ ሌላም ሀገር ከሆነ መነሻውን ራሱ ስለሚጽፈው እናንተ ኖርማል ቁጥሩን ነው በዛ ሀገር የምትጠቀሙበትን እዚህ ጋር ስልክ ቁጥሬን አስገባው ልክ እንደ ስልክ ቁጥሬ እንዳስገባው ባካረገውና ከዛ ጌት ኮድ የሚላል እዚህ ጋር ጌት ኮድ የሚለው እንደነካሁት አሁን ቴክስት ይመጣልኛል ቴክስቱን መጠበቅ ነው ቴክስቱን ትንሽ እንጠብቀዋለን ቴክስቱ እስከሚመጣ ድረስ እንጠብቀውና ቴክስት እንደመጣልኝ ቀጥታ አሁን ቴክስት መጣልኝ ሶ አሁን ሰብሚት እምትላለች እዚህ ጋር ያከበብኩላችሁ በቀኝ ሰብሚት እምትለውን ትነኩታላችሁ ፎን ነምበር ቬሪፋይድ አለኝ እንደዚህ ቬሪፋይድ ሆኖልኛል ማለት ነው አሁን ወደ ኋላ እንመለሳለን ወይንም ደግሞ እንደ መጀመሪያው እዛው ጋር ወደ ኋላ እንመለስና ወይም ከዛ ካወጣን ዩቲዩብ ላይ ሊያስገባን ይችላል ተመልሰን ጉግል ክሮም የሚለው ላይ እንገባለን እንደምታዩት ቅድም ኢኔብል የሚለው ላይ ጥቁር ነበረ አክብቤ ላሳያችሁ በቀይ እዚህ ጋር የሚለው ጥቁር ነበር አሁን ኢኔብልድ አለኝ ሶ ተከፍቷል ማለት ነው ከዚህ በኋላ እናንተ የምትለቁት ቪዲዮ 15 ደቂቃ በላይ ቪዲዮ መልቀቅ ትችላላችሁ የተለያዩ አሪፍ ፊውቸሮች አሉ እዚህ ላይ ኢኔብል ከሆነ ይሄ በጣም አሪፍ ነው ብዙዎቻችሁ የምትሸወዱት እዚህ ጋር ነው ስልካችሁን ቬሪፋይ ማድረግ መርሳት የለባችሁም እዚህ ጋር ብዙ ላይቭ ስትሪም መግባት ከፈለጋችሁ ላይቭ ስትሪም ከ1000 ሰብስክራይብ በላይ ያላችሁ ሰዎች ናቸው ይሄን ማድረግ የሚችሉት ሶ አሁን